ከአርትስ ቴሌቪዥን አረስተ ዜናዎችን በማስቀደም እንጀምራለን አይምኤፍ ከኢትዮጵያ ጋር ያደረገው ድርድር ያለ ስምምነት ተጠናቀቀ የቤት ተከራዮች ለሁለት ዓመት ያክል ያለምንም ጭማሪ መኖር የሚያስችላቸው አዋጅ ጸደቀ አያሌ ቅጣምባራቸው የጠፉ ህጎችና ደንቦች ተግባራዊ ስለምታደርገው ሰሜን ኮሪያ በጨረፍታ የሚያስቃኘን ዘገባ የሚዘንላቸዋል ሰላም እንጠና ስትልኝ ክቡራን ተመልካቾቻችን ካርት ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር የአብስራ ገዛይ ነኝ አብራችሁን ቆዩ አኤምኤፍ ከኢትዮጵያ ጋር ያደረገው ድርድር ያለ ስምምነት ተጠናቀቀ የዓለም አቀፉ አበዳሪ ተቋም አይምኤፍ በሁለት ሳምንታት የኢትዮጵያ ቆይታው በኢትዮጵያ የበደር ሁኔታ ላይ ያደረገው ድርድር ያለ ስምምነት መጠናቀቁ ተዘግቧል ጽዮን አላት ከሁለት ሳምንታት በፊት አዲስ አበባ የደረሱት የዓለም አቀፉ አበዳሪ ተቋም አይኤምኤፍ ልውካን የኢትዮጵያ መንግስት ለሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ ማስፈጸሚያ ከአይኤምኤፍ በጠየቀው የ አምስት ቢሊዮን ዶላር ብድር ዙሪያ ና በአለም አቀፍ አበዳሪ ሀገራት ለኢትዮጵያ የብድር ክፍያ እፎይታ ለመስጠት ባስቀመጡት ቅድመ ሁኔታ ዙሪያ ከሀገሪቱ የፋይናንስ ሚኒስቴር ና ከብሔራዊ ባንክ ባለስልጣናት ጋር ያደረጉት ውይይት ለጊዜው ያለስምምነት መጠናቀቁ ተገልጿል የአይኤምኤፍ መግለጫን ተመርኩዞ ሮይተርስ ባወጣው ዘገባ ድርድሩ አለ ዓለም አቀፉ የገንዘብ ድርጅት ና አለም ባንክ በቀጣይ ወር መጨረሻ ገደማ በዋሽንግተን በሚያደርጉ ስብሰባ ላይ እንደሚቀጥል ተዘግቧል የፓሪስ ክለብ አበዳሪ ሀገራት ቻይናን ሳይጨምር ኢትዮጵያ የጠየቀችውን እስከ 2025 ወይም ለአንድ አመት የሚቆይ የብድር ማራዘሚያ ጊዜ ለመስጠት እስከ መጋቢት ወር መጨረሻ ከአይኤምኤፍ ጋር መስማማት እንዳለባት ቅድመ ሁኔታ ማስቀመጣቸው የሚታወስ ሲሆን ድርድሩ በስምምነት አለመጠናቀቁ አገሪቱ የጠየቀችውን የእፎይታ ጊዜ ማስከልከል አለማስከልከሉ እስካሁን ድረስ ይፋሉ ነም ሉካን ቡድኑ ከኢትዮጵያ መንግስት ባለስልጣናት ጋር ባደረገው ውይይት የመንግስትን አገር በቀል የኢኮኖሚ ማሻሻያ መርሃ ግብር መደገፍ በሚቻልበት ሁኔታ ዙሪያ ብዙ መሻሻሎች መታየታቸውን መግለጹም ተዘግቧል ባለቀው የፈረንጆቹ አመት ታሳስ የአሜሪካው ፊትሬስቲንግ የመንግስታትን ብድር የመመለስ አቅም በመገምገም ደረጃ የሚያወጣው ተቋም ኢትዮጵያ ሰኔ 30 በሚጠናቀቀው የዘንድሮ በጀት አመት አንድ ቢሊዮን ዶላር ገደማ የውጭ ድዋን መክፈል ይጠበቅባታል ክፍያው በፈረንጆቹ 225 ወደ 2 ቢሊዮን ዶላር ከፍ ሊል እንደሚችልም ግምቱን አስቀምጧል ይኸውም ተቋም ኢትዮ ኢትዮጵያን አስር አመታት ሊሞላው በተቃረበው የሀገሪቱ የዩሮ ቦንድ ሽያጭ ዳ ወለዷን መክፈል ያልቻለች የአፍሪካ ሶስተኛ ሀገር ማድረጉ ይታወሳል ይህንኑ የ ቢሊዮን ዶላር የወለድ እዳን ጨምሮ የኢትዮጵያ የውጭ ዳ እስከያዝነው መጋቢት ወር ድረስ 28 ቢሊዮን ዶላር መድረሱ ተዘግቧል የቤት ተከራዮች ለሁለት አመታት ያክል ያለምንም ጭማሪ በተከራዩት መኖሪያ ቤት ውስጥ ተረጋግተው የመኖር መብት የሚሰጣቸው አዋጅ ጸደቀ የህዝብ ተወካዮች ምክር ቤት በሶስተኛ ዓመት ዘመን ዘመንና አስራ ዘጠነኛ መደበኛ ስብሰባው በሀገሪቱ ከተሞች የሚሰዋለውን ያልተረጋጋና ፈታዊ ያልሆነ የቤት ክራይ ዋጋ ጭማሪ የሚያስቀር የመኖሪያ ቤት ክራይ ቁጥጥርና አስተዳደር አስተዳደረቅ አዋጅ ማጽደቁን አስታውቋል የምክር ቤቱ የመንግስት ተጠሪ ሚኒስቴር አቶ ተስፋዬ በልጅጌ የመኖሪያ ቤት ክራይ ቁጥጥርና አስተዳደር ረቂ አዋጁን ያቀረቡ ሲሆን በአስፈላጊነቱም ላይ ሰፊ ማብራሪያ ሰጥተውበታል በማብራሪያቸውም ምክንያታዊ ያልሆን እና የመኖሪያ ቤት ክራይ ጭማሪን በማስቀረት በዜጎች ላይ የሚደርሰውን ጫና የሚያቃልልና ህጋዊ አሰራርን ለመከተል ጠቃሚ ስለመሆኑ አስረድተዋል የኑሮ ውድነቱን እያባባሱ ካሉ ቁልፍ ጉዳዮች መካከል የቤት ክራይ መጨመር አንዱ መሆኑን ጠቅሰው ለችግሩ ልባት ለመስጠት ህግና አሰራር ማበጀት አስፈላጊ መሆኑንም ገልጸዋል በአሰራሩ መሰረትም በተከራይና ና አከራይ መካከል ስለሚኖረው ውል የውሉን ተፈጻሚነት የሚቆጣጠር አካል የሚኖር መሆኑንም አያይዘው ጠቁመዋል ከዚሁ ጉዳይ ጋር በተያያዘ ተጨማሪ ውይይት ባልደረባችን ዳንኤል መኮንን ጋር አድርገናል ሰላም ዳኒ ሰላም እንግዲህ ቀደም ሲል ዜናው ላይ እንደተመለከት ነው አዲሱ የቤት ክራይ ቁጥጥርና አስተዳደር አዋጅ በህዝብ ተወካዮች ምክር ቤት አማካኝነት መጽደቁን ሰምተናል በዚሁ ጉዳይ ላይ ቀደም ሲል ከቀናት በፊት እኔ እናንተም ውይይት ማድረጋችን አይዘነጋም አብዛኛው ኢትዮጵያዊ ከ46 በመቶ ድረስ የሚደርሰውን ገቢውን የቤት ክራይ ጉዳዮች ላይ የቤት ግዢ ጉዳዮች ላይ እንደሚያውሉ ሰምተን ነበር ለመሆኑ የዚህ አዋጅ መጽደቅ አንድምታው ምን ሊሆን ይችላል ባለፈው እንግዲህ ምናልባት ከሳምንት ወይ ሳምንት በፊት በዚህ ጉዳይ ላይ ውይይት አድርገናል እናንተ በመግቢያ ላይ እንደጠቀስከው የአዲስ አበባ ከተማ አስተዳደር በአስተዳደር ደረጃ ባለፈው አንድ አመት በላይ እንደዚሁ አይነት በየሶስት ወሩ በየስድስት ወሩ እያደረገ አከራዮች በተከራይ ላይ እንዳይጨምሩ ተከራዮችን እንዳያስወጡ በሚል መመሪያ ሲያወጣ ነበረ በተደጋጋሚ በየሶስት ወሩ ነገር ግን ባለፈው ወር አብቅቷል የመጨረሻ በአዲስ አበባ ከተማ አስተዳደር የወጣው መመሪያ ማለት ነው ምናልባት ይህ አዋጅ አሁን የቤት ክራይን ለመቆጣጠርና ለማስተዳደር የወጣው አዋጅ ከዛ ትምህርት የወሰደ ይመስለኛል አዲስ አበባ ከተማ አስተዳደር ከአንድ ዓመት በላይ ሲሰራ ከነበረው መመሪያ ልምድ የወሰደ ይመስለኛል እና አዋጅ በአዋጅ ደረጃ መውጣቱና ትልቁ የሀገሪቱ ችግር እዚህ ሀገር ላይ ምልህ የኢኮኖሚ ሁኔታ የኖረው ውድነቱ በጣም እየጨመረ ሲመጣ ቅድም በመግቢያ ላይ እንዳልከው ከምታገኘው ገቢ ከፍተኛውን መጠን የሚወስደው የቤት ክራይን ዋጋ ነው ማለት ነው የቤት ክራይ ስል ለመኖሪያ ትከራያለ ለስራ ትከራያለ የሌሎችም ለሌሎችም ነገሮች ያተወደደ ማለት ልክ እንደ ሳይክሊክ ነው ዞሮ ይመጣልና አንዱ ስትቆጣጠረው ሌላኛው ጋር የመቀነስ ነገር ይታያል የቤት ክራይን ስትቆጣጠር ቀጥሎ የሌሎችም ነገሮች ኢንፍሌሽኑም ዝቅ ማለት ነገር ይታያል ነገር ግን በአዋጅ ደረጃ ባለፈው ሳምንት እናንተ እናንተም እንዳልነው በመመሪያን ብቻ ቤት ክራይን መቆጣጠር አይቻልም የቤት ክራይን ነገር መቆጣጠር አትችልም ሌሎችም ነገሮች ስላሉ ማለት ነው አከራዮች እኮ ስለ አከራዮች ከአከራዮቹ በኩል ስትመለከተው አከራዮች እኮ ያንን አከራይቶ ኑሯቸውን ይመራሉ እነሱም ከቤት ክራዩ ውጭ ባለው ነገር ልክ እንደ ነዋሪው የኑሮ ውድነቱ ያጠቃቸዋል ስለዚህ እነሱም አንደኛው የገቢ ምንጫቸው ስለሆነ እሱን የመቆጣጠር ነገር አለና ያንን የቤት ክራይን በተመለከተ በአዋጅ ብቻ ተቆጣጥረን ማሸነፍ እንችላለን የሚለው ነገር አንደኛው ጥያቄ ነው ሁለተኛው የማስፈጸም አቅም ነው በለዚህ ሀገር ላይ ብዙ ጊዜ ከዚህ በፊትም በተደጋጋሚ ያውርተንበታል እዚህ ሀገር ላይ የህግ የመመሪያ የአዋጅ ችግር የለም የማስፈጸምና የማስፈጸም አቅም እጥረት ግን አለ በመንግስት በኩል ሙስናው አለ የህግ ክፍተቶች ይኖራሉ ሌሎችም ነገሮች ይኖራሉ ማለት ነው ስለዚህ ይህን አዋጅ ወደ ተግባር ልፈጽመው ወደ ተግባር ወደ ማስፈጸም ልግባ ስትል የሚይዙ ማነቆዎች አሉ እነዛ ባልተፈቱበትና እነዛን መያዝ በማይቻልበት ሁኔታ ይህ አዋጅ ተግባራዊነቱ ላይ ጥያቄ ይኖራል ምክንያቱም እንደ ሌሎቹ አዋጅ አደለም ይህ አዋጅ አሁን የወጣው አዋጅ በየጊዜው ለምሳሌ በሁለት ዓመት ነው ውል መዋዋል ያለበት ከራይና ተከራይ ብሎ ያዝ ከፍተኛው ዝቅተኛው ሁለት ዓመት ነው ብሎ ነው የሚያስቀምጠው እና በሁለት ዓመት ውስጥ ወደኋላ ተመልሰ ያለፉትን ሁለት ዓመታት የኢኮኖሚውን ሁኔታ ተመልክተው ማለት በየቀኑ ነው ኑሮ እየጨመረ የነበረው ስለዚህ የዛሬ ሁለት ዓመት በት ባፈራረምካቸው ውል አሁን መቀጠል ትችላለሁ እሱ ራሱ ጥያቄ አለ ስለዚህ ሌሎቹን የኑሮ ውድነትን ኑሮ ውድነት ላይ ተጽዕኖ የሚያሳድሩ ፋክተሮችን ወይም ምክንያቶችን ባልተቆጣጠርክበት ሁኔታ የቤት ክራይን ብቻ ተቆጣጠሬ ኑሮን አሻሽላለሁ ማለት ከባድ ነገር ይመስለኛል ቅድም ወዳልኩ ወደ ማስፈጸም ነገር ጋር ስትመጣ ደግሞ ያንን የሚያስፈጽም በዚህ አዋጅ መሰረት የራሱ የቻለ አካል ይቋቋማል ይላል አዋጅ ወደ ክልሎች ስትሄድ ኦኬ በወረዳዎች ደረጃ ያለውን ነገር እናቀዋለን ምን ውስብስብ የሆነ የመልካም አስተዳደር ችግር እንዳለ እንደ አዲስ አበባ ከተማ ባሉትም ተመሳሳይ ነገር ነው ሰዎች አክራይና ተከራይ እኮ በመግባባት ነው አሁን ላይ እየመሩ ያሉት ኑሯቸውን እንጂ መመሪያ ባለፈው ሳምንት እንዳልነው የአዲስ አበባ ከተማ አስተዳደር ያወጣ የነበረው መመሪያ በመጀመሪያዎቹ አካባቢዎች ነው ውጤታማ የነበር ወደ መጨረሻ ላይ ግን በግልጽ ሰዎች ሲባል የቤት ክራይ ሲጨመር ግልምጫው ሲበዛበት ሰው እንትኑን ይጨምራል በአከራይና ተከራይስ መካከል ያለው ግንኙነት አከራይ ውስጥ ሁለት ዓመት በሙሉ ያቺን ነገር ይዞ ይቀጥላሉ የሚለው ነገር የራሱ የሆነ ነገር ይኖረዋል እና ከአዋጁ በተጨማሪ ኢንፎርስ መደረግ ያለበት በማህበራዊ ትስስር በማህበረሰባችን ውስጥ እንደ ትስስር ሆነው ሊያገለግሉ በሚችሉ ጉዳዮች ላይ ትኩረት ቢደረግ ጥሩ ነገር ይኖረዋል ከዛ በተረፈ ግን ሌሎች ኢኮኖሚው ላይ ተጽዕኖ ያላቸውን ጉዳዮች ሳትቆጣጠር በአዋጅ ብቻ የቤክራይን 46 የሚሆነው እንደ የቤት የቤክራይ ስለሚወስድ እሱም በቆጣጠርለት ይኑሮ ውደነት ይቀንስለታል ብት ብለ ብትሄድ ባለፈው እንዳልነው ዞሮ መምጣቱ አይቀርም መልካም እንግዲህ አሁን እንዳደረግ ነው አዳዲስ ነገሮች ሲኖሩ አፈጻጸሙንም በተመለከተ ተጨማሪ ውይይቶችን የምናደርግ ይሆናል ለነበረን ቆይታ ከልብ አመሰግናለሁ እኔም አመሰግናል በኢትዮጵያ ከአምስት እንዶች አንዳቸው ላይ የመካንነት ችግር ያጋጥማል ተባለ የመካንነት ችግር በአለም አቀፍ ደረጃ በርካታ ሰዎችን የሚጎዳ ቢሆንም በይበልጥ ግን በታዳጊ ሀገራት ላይ ያሉ ዜጎችን የሚጎዳ መሆኑ ተገልጿል ዮርዳኖስ አበበ ተጨማሪ አላት የዓለም አቀፍ የጤና ድርጅት መካንነት ከአንድ ዓመት በላይ ያለ ፅንስ መከላከያ በተደረገ ግንኙነት ለመፀነስ ያለመቻል ችግር መሆኑን ይገልጻል በመካንነት ዙሪያ የሚወጡ ጥናቶችም በምዕራብ አውሮፓ ከ12 15 በመቶ የሚሆኑ ባለትዳሮች የዚሁ ችግር ተጠቂ መሆናቸውን ይጠቁማሉ በአጉራችን አፍሪካ ውስጥም ከ30 በመቶ በላይ ሴቶች ማርገዝ በሚችሉበት እድሜ ላይ ይህ ችግር ሊያጋጠሟቸው እንደሚችል ይነገራል ና ተፈጥሯዊ ባልሆነ መንገድ ሊከሰት የሚችለው የመካንነት ችግር 20 በመቶ በወንዶች 38 በመቶ በሴቶች እና 27 በመቶ ደግሞ በሁለቱም ፆታዎች ተመሳሳይ ችግር ሊከሰት እንደሚችል ጥናቶች ያመላክታሉ የተቀረው 15 በመቶ የመካንነት ችግር ደግሞ በውል የማይታወቅ ሲሆን ችግሩን ለማወቅ የግድ በህክምና ተቋማት የሚደረግ ምርመ መራ እንደሚያስፈልግ የጤና ባለሙያዎች ይመክራሉ ሴቶችን ለመካንነት የሚያጋልጡ ችግሮች መካከል የእንቁላል መዛባት የማዕፀን ውስጥ ስሮች መበታተን የመራቢያ ክፍሎች መጠባበቅ የፕሮላክቲን እጢ መዛባት እንዲሁም የዘር መተላለፊያ ቦይ መዘጋት እና ሌሎችም ተጠቃሽ ናቸው በተመሳሳይ የወንድ ዘር መተላለፊያ ትቦ ህመም የፒቱታሪ እጢ በሽታ ና ምክንያታቸው የማይታወቁ ሌሎች ችግሮች የወንዶች የመካንነት መንሴ ተደርገው ይወሰዳሉ የመካንነት ችግር ግንዛቤው ባልነበረበት በቀድሞ ጊዜ እንደ ባህል ሆኖ በብዛት መሀን ሆነች የምትባለው ሴቷ ስትሆን አልፎም አንዳንድ ሰዎች ሚስቴ ማሀን ሆናለች በሚል ትዳራቸውን ያፈርሱ እንደነበር ይታወሳል ይሁንና ከቅርብ አመታት ወዲህ መካንነት የሴቷ ችግር ብቻ አድርጎ መውሰድ እጅግ የተሳሳተ አመለካከት ቢሆንም በአንዳንድ አካባቢዎች እስካሁን በትዳር ቆይታቸው ልጅ ላለመፈጠሩ ምክንያት ሴቷን ተወቃይ ሲያደርጉ ይስተዋላል በሌላ መልኩ በስነ ተዋልዶ ጤና ዘርፍ ጥራት የሚያደርጉ ተመራማሪዎች ደግሞ እንደ አውሮፓውያኑ አቆጣጠር በ2022 ከዘርፍር የመጠን መቀነስ ጋር በተያያዘ በወንዶች ላይ የሚከሰት መካንነት ከጊዜ ወደ ጊዜ የተስፋፋ መምጣቱን አሳውቀው ነበር ጉዳዩንም በሚመለከት የጤና ባለሙያዎች ይህ በፆታ የማይወሰን ችግር ሲያጋጥም ሁለቱም አካላት ወደ ጤና ተቋማት በመሄድ ምርመራ ማድረግ ና መንስኤውን ተረድቶ ዘላቂ መፍትሄ በጋራ መፈለግ የተሻለ አማራጭ መሆኑን ይመክራሉ የጤና ሚኒስተርን በበኩሉ መካንነት እንደ ኢትዮጵያ ከአምስት ጥንዶች መካከል በአንዱ ላይ የሚከሰት መሆኑን አስታውቋል መካንነትን አስቀድሞ የመከላከል ስራ መስራት የሚቻል በመሆኑም በተለይ ለችግሩ አጋላጭ ከሆኑ እንደ ጫት መቃም ሲጋራ ማጨስ ና የአልኮል መጠጦችን መጠ ጠቀም ያሉ ድርጊቶችን ማቆም መፍትሄ ሊሆን እንደሚችል ጠቁሟል። የእንቦጭ አረም ለቆቃ ግድብ ደህንነት አስጊ ሆኗል ተባለ በአሁኑ ወቅት የእንቦጭ አረም የግድቡን ደህንነት በከፍተኛ ሁኔታ እየጎዳው እንደሚገኝ የእንቦጭ አረም ፕሮጀክት ዋና ተመራማሪ ፕሮፌሰር ኢማን አጌቱ በግድቡ ላይ የተስፋፋውን የእንቦጭ አረም በአፋጣኝ ማስወገድ ካልተቻለ ግድቡ የጣና ሀይቅ እጣ ሊያጋጥመው እንደሚችል የገለጹት ፕሮፌሰሩ የቆቃ ሀይቅም ከዚሁ አረም ጫና ጋር ተያይዞ ቀድሞ የነበረው የውሃ መጠን እንደቀነሰ ተናግረዋል ፕሮፌሰሩ አክለውም ይህንን ሀይቅ ለመታደግ የተለያዩ የእምርምር ስራዎች እየተከናወኑ እንደሆነና በተደረገው የምርምር ስራ የንቦጫ በሀይቁ ላይ ተስፋፍቶ ግድቡን በመዝጋቱ ውሀ እንዳይተላለፍ ጫና ስለ መፍጠሩ መረዳት መቻላቸውን ገልጿል ይህም የውሀውን ደህንነት ስለሚጎዳው ልዩ ትኩረት ሊሰጠውና ሁሉም የሚመለከታቸው አካላት ድርሻቸውን ሊወጡ እንደሚገባ አሳስበዋል የሀይቁንም ደህንነት ለመታደግ የውሃና ኤነርጂ ሚኒስቴር ከኦሮሚያ ብሔራዊ ክልላዊ መንግስት ውሀና ኤነርጂ ቢሮ ጋር በመተባበር በቆጋ ግድብ ላይ የተስፋፋውን የእንቦጭ አረም ለማስወገድ የመጀመሪያ ና የካርታ ርክክብ መርሃ ግብር በአዳማ ከተማ መካሄዱ ተጠቁሟል የተወደዳችሁ ተመልካቾቻችን የዜና ውጃችን እንደቀጠለ ነው አብራችሁን ስላላችሁ እያመሰገነን ከአበይ ዜናዎቻችን መካከል አንዱ በድጋሚ እናስታውሳችሁ እናንቀጥላለን አይምኤፍ ከኢትዮጵያ ጋር ያደረገው ድርድር እያለ ስምምነት ተጠናቀቀ። ካፍታ ቆይታ በኋላ አያሌ ቅጣምባራቸው የጠፋ ህጎችና ደንቦችን ተግባራዊ ስለምታደርገው ሰሜን ኮሪያ በጨረፍታ የሚያስቃኝ ዘገባ ይዘንላቸዋል አሁንም አብራችሁን እንድትቆዩ እንጋብዛለን አዲሱ የሴኔጋል ፕሬዝደንት ዲሞያ ፋይ ኦስማን ሶንኮን ጠቅላይ ሚኒስትር አድርገው ሾመው ወጣቱ ፕሬዝደንት ፋይ ለእጩነት የቀረቡት ምርጫው ሊደረግ ሳምንታት ሲቀሩት ነበር የምርጫ ቦርድ አሸናፊነታቸውን ካረጋገጠ በኋላ በቀድሞ ፕሬዚደንት ማኪሳል የስልጣን ዘመን የትግል አጋራቸው የነበሩትን ሶንኮን ጠቅላይ ሚኒስትር አድርጓቸዋል ሶንኮና ፋይ የሴኔጋል አርበኞች ፓርቲን በማደራጀት በቀደመው መንግስት ላይ የበረታ ተቃውሞን ሲያሰሙ ቆይተዋል ከሶስት ወራት በፊትም ሁለቱ ፖለቲከኞች በሽብር ወንጀል ተከሰው ወህኒ ቤት እንደነበሩ ይታወሳል ምርጫው በታዛቢዎች እንከን ያልተገኘበት ለሌሎች የአፍሪካ ሀገራት ምሳሌ የሚሆን ነው በሚል አድናቆት እየጎረፈለት ይገኛል ለመሆኑ መላው አፍሪካን በሩጫ ስለ ማካለል አስበው ያውቃሉ ይሄማ የማይታሰብ እብደት ነው ካሉ ይህ እጅግ አድካሚ ና ፈታኝ ተግባር ከደቡብ አፍሪካ እስከ ቱኒዚያ በምረወጥ ስለ ፈጸመው እንግሊዛዊ አትሌት የምንላቸዋለን ስፖርት ለጤንነት ብለው ጠዋት ጠዋት ትንሽ ኪሎ ሜትሮችን ሮጥ ሮጥ የማለት ልማድ ሊኖሮት ይችላል ወይ ደግሞ ሐኪም ካለቦት የጤና ሁኔታ አንጻር በቀን የተወሰኑ ኪሎ ሜትሮችን በእግሮ ወክ እንዲያደርጉ አሊያም ሮጥ ሮጥ እንዲሉም አዞት ሊሆን ይችላል ይህ ካልሆነም የሥራ ቦታው ከቤቶ ብዙም ርቀት ከሌለው ለዚች ርቀትማ የታክሲ ሰልፍ አልሰለፍም ብለው በእግር የመጓዝ ልማድም ይኖሮት ይሆናል በአንዳንድ ዝግጅቶች ላይ ከተማ አይነት ነገር ብለው ከሌሎች ሰዎች ጋር ሆነው የሚኖሩበትን ከተማ በከፊልም ቢሆን በሩጫ ካለውት ያውቁ ይሆናል ግን ከአንዷ የአፍሪካ ጫፍ ደቡብ አፍሪካ ወደ ሌላኛው የአፍሪካ መጨረሻ ቱኒዚያ በእግሮት እየሮጡ ስለማካለል አስበው ያውቃሉ የዛሬው ባለታሪካችን ሩስ ብሩክ ይባላል በዜግነት እንግሊዛዊ ሲሆን በሩጫ ፍቅር የተነደፈ ሰው ነው ይህንን ለሩጫ ያለው ልዩ ፍቅር ከቅርብ ጓደኛው የተማረው እንደሆነ ይናገራል ከዚህ በፊት 71 የማራቶን ሩጫዎችን በስልሳ ስድስት ቀናት በማጠናቀቁ ይታወቃል አረንዲያውም ኢባስ ብሎ በየተጓዘባቸው እያንዳንዱ ኪሎ ሜትሮች አልኮል ፉት እያለ ብዙ አልኮል ተጠጥቶ እንኳን ሩጫ በቅጡ እንኳን መራመድ የማይታሰብ ቢሆንም ይሄ ታምረኛ ግን በስካር መንፈስ ሆኖ ብዙ ኪሎ ሜትሮችን አካሎ ጨርሶ ያውቃል ከዚህ ቀደም እንደ አውሮፓውያኑ የዘመን አጣጠር በ2019 ከእስያ እስከ እንግሊዟ ለንደን በሩጫ ያካለለ የመጀመሪያው ሰው በመባል ስሙ በታሪክ መዝገብ ላይ ሰፍሮለታል በዚህም ጀብዶ የተነሳ ሀርደስት ጊዘር ወይም ደግሞ ጠንካራው ሰው የሚል መጠሪያ ተሰጥቶታል ታዲያ ይህ ጀብዶ አይበቃኝም አቦ ሸማኔ ከአመት በፊት በፈረንጆቹ ኤፕሪል 222023 በእኛ አጣጠር ደግሞ ሚያዚ 142015 ነበር የአፍሪካ ፕሮጀክት ብሎ 15 ሺህ በላይ ኪሎ ሜትሮችን የሚሸፍን 16 አፍሪካዊ ሀገራትን የሚያቋርጥ ሩጫ ፕሮጀክት ይዞ የተነሳው አህዱ ብሎ ከደቡባዊ የደቡብ አፍሪካ ጥግ ሩጫውንም የጀምረው በየቀኑ በአማካይ ወደ ስልሳ ኪሎ ሜትሮችን በሩጫ ያካልልም ጀመር የየለቱን የሩጫውን ሂደትና የሚያጋጥሙትን አስገራሚና አስደንጋጭ ከስተቶችን በካሜራው ቪዲዮ እየቀረጸ ለዚሁ የጉዞ ፕሮጀክት ብሎ በከፈተው ዩትብ ቻናል ላይ ሲያጋራ ቆይቷል ሩጫውን አዱ ብሎ ከጀመረበት መያዝ 14 እስከ ዛሬዋ ዕለት መጋቢት 25 ድረስ 345 ቀናትን በሩጫ አሳልፏል በአጠቃላይም ከ ኪሎ ሜትሮች በላይን ማካለል ችሏል በእነዚህ ባለፉት 347 ቀናት ውስጥ ብዙ ሰው የሚኖርባቸውና በአማሩ በምሽት ናይት ክለቦች የተሞሉ እንዲያውም ገጠራማ የሆኑ ብዙ ሰዎችና መሰረተ ልማት መብራትም ጨምሮ የሌለባቸው የአፍሪካ ከተሞችን አካሏል አንዳንዴም ከአራዊት በቀር የሰው ልጅ ጭራሽ የማይኖርባቸውን ጫካዎችም አቋርጧል በዚህ ጉዞ ውስጥ ብዙ አስቸጋሪ ፈተናዎችን ማሳለፉንም ይናገራል የምግብ መመረዝ አጋጥሞትም ነበር እልም ባለ ጫካ ውስጥ ገብቶም ከየት አቅጣጫ እንደመጣና ወዴት አቅጣጫ መሄድ እንዳለበትም ግራ ተጋብቶ እንደነበር ይናገራል በአንዳንድ ሀገራትም ከቪዛ ወይም የማለፊያ ወረቀት ጋር በተያዘ ችግሮች አጋጥሞት እንደነበር ይባስ ብሎም በታጠቁ ዘራፊ ቡድኖች መዘረፉንም ይናገራል ግን እነህ ሁሉ ፈተናዎች ከጉዞ ሊያስቀሩት አልቻሉም እንዲያውም ጥንካሬና ብርታት እንደሆኑትም ጨምሮ ይናገራል በዚህ ጉዞ ከተነሳበት ደቡብ አፍሪካ እስከ መዳረሻው ቱኒዚያ ድረስ እንደ ናሚቢያ አንጎላ ካሜሮን ኮትዲር ና ጋና ሴኔጋልን የመሳሰሉ 14 ሀገራትን አልፎ ወደ መዳረሻው ቱኒዚያ ለመግባት አልጄሪያ ድንበር ላይ መድረሱን ከቀናት በፊት አስታውቋል በእነዚህ ሀገራት ውስጥ ተራራዎችን ዘናባማ ስፍራዎችን በሳር የተሸፈኑ ሜዳዎችን እልም ያሉ በረሃዎችን ጭምር አቋርጧል በየደረሰባቸው ሀገራት ውስጥም ያጋጠመው ፈተና እንዳለ ሆኖ ነገር ግን በጣም አስገራሚ የሆኑ ሰዎችን እንዳገኘ እነዛም ሰዎች በሚያስደንቅ ፍቅር አድናቆትና ክብር ሲቀበሉት እንደነበር በማህበራዊ ትስስር ገጹ አቃርቷል ከሁሉ ከሁሉ ደግሞ የሚያስገርመው ይህ ጀግና አፍሪካን በሩጫ የማካለል ጉዞ የጀመረው እንዲሁ ለዝና ወይም ለጀብዱ ብቻ ሳይሆን ሶስት በተለያዩ ዘርፎች ላይ ለተሰማሩ ሰናይ ድርጅቶች ገቢ ለማሰባሰብ አልሞም እንደሆን ይናገራል እስካሁን ድረስም ብዙ ሽሮችን መሰብሰብ እንደቻለ ማወቅ ተችሏል እንግዲህ ይህ አስገራሚና አስደናቂ እንዲሁም በአስደንጋጭና አስፈሪ በአደገኛ ፈተናዎች የተሞላው አፍሪካን የማካለል ጉዞ በድል ሊጠናቀቅ አራት ቀናት ብቻ ይቀሩታል አቦ ሩስ ከአራት ቀናት በኋላ የጉዞ መዳረሻ በሆነቸው የቱኒዚያ ከተማ ቢዘርት እንደሚገባም ይጠበቃል ይህንን ዘገባ እስካጠናቀርንበት ሰዓት ድረስ ሩስ ወደ 150 ኪሎ ሜትሮችን መሸፈኑና አልጄሪያ ድንበር መድረሱን በማኅበራዊ ትስስር ገጹ ላይ አስታውቋል ከሰዓታት በፊትም በትዊተር ገጹ ላይ በሩጫ ያሳለፍኳቸው ያለፉት 347 ቀናት የህይወቴ ከባዶቹ ቀናት መሆናቸው ግልጽ ነው ነገር ግን የህይወቴ ትልቁ ክብርም ያለው በእነዚህ ቀናት ውስጥ ነው ሲል ጽፋል የተቀሩትንም ትንሽ ኪሎ ሜትሮች በአራት ቀን ውስጥ አጠናቆ ወደ ሰሜናዊታዊ ቱኒዚያ ከተማ ቢዘርት እንደሚገባ አሳውቋል። ይህንን ጉዞም ሲጨርስ በዛች ከተማ መጠነኛና ቅልል ባሉ መንፈስን በሚያደሱ ሙዚቃዎች የተሞላ ድግስ ነገር እንደሚያዘጋጅ ማሳውቋል እንግዲህ ያለበት ገርባይ ባለቀና ልቡሩስ የተቀሩትን ኪሎሜትሮች በሰላም አጠናቆ ወደ መዳረሻው ቱኒዚያ በሰላም እንዲደርስ መልካም ምኞታችንን እንገልጻለን በ25 አመታት ውስጥ ገጥሞ የማያውቅ የመሬት መንቀጥቀጥ አደጋ ታይዋንን መምታቱ ተሰማ በታይዋን ምስራቃዊ ባህር ዳርቻ ላይ በሬክተር ስኬል 4 የተለካ የረደ መሬት አደጋ የተከሰተ ሲሆን በ25 ዓመታት ውስጥ በደሴቲቱ ላይ ከደረሰው አደጋ ከፍተኛ የመሬት መንቀጥቀጥ መሆኑ ተሰምቷል የመሬት መንቀጥቀጡ የነፍሳ ደን ጥረቶችን አዳጋች ያደረገ ሲሆን በርካታ ህንፃዎች እንዲናጉ አድርጓል ቢያንስ ሁለት ህንፃዎች በሁዋሊየን ከተማ በከፊል ፈራርሷል የተባለ ሲሆን ሌሎች ህንፃዎች በአደገኛ ሁኔታ ማዕዘኖችን ተደግፈው ይታያሉ በደቡባዊ ኦኪናዋ ላሉ የጃፓን ደሴቶች የሱናሚ ማስጠንቀቂያም ታውጃዋል። በተመሳሳይ በታይዋን አቅራቢያ የምትገኘው ፊሊፒንስ በሰሜናዊ የባህር ዳርቻዋ ላይ የሱናሚ ማስጠንቀቂያን አውጃለች ይህንን ዘገባ እስካጠናቀርንበት ድረስ ዘጠኝ ሰዎች በሞታቸውና ከ800 በላይ ሰዎች ቆስለዋል ሲል የታይዋን የእሳት አደጋ መከላከያ አስታውቋል የታይዋን ማዕከላዊ የዜና ወኪል ዘገባው እንዳስታወሰው እንደ አውሮፓውያን አቆጣጠር በ1979 76 በሬክተር ስኬል የተረካ የመሬት መንቀጥቀጥ አደጋ አጋጥሞ 2400 ሰዎችን ሲገድል 50 ህንፃዎችን ካወደመ በኋላ በደሴቲቱ ላይ የተከሰተው ትልቁ አደጋ ነው ተብሏል ሟቹ የቀድሞ መሪ ኪም ኢልሱንግ አሁንም አገሪቱን በመንፈስ እንደሚመሯት በሚታመንበት ሰሜን ኮሪያ አያሌ ቅጣምባራቸው የጠፋ ህጎችና ደንቦች ይሷል ሪፖርተራችን ቃል ኪዳን ይጥና አገሪቱ በጨረፍታ ለአስቃኛችሁ እያለን ይገኛል አብረን እንከታተሉ ሰሜን ኮሪያ እንደ አውሮፓውያኑ አጣጠር ከ948 ዓ ምት አንስቶ እንደ ቤተሰብ ና ፈላጭ ቁራጭ በሆነ አገዛዝ እየተዳደረች እንደምትገኝ አለም ሁሉ የሚያውቀው እውነታ ነው ስቅኙ ነገር ታዲያ አገሪቱ ምርጫ በየአመቱ ማካሄዷ ነው መራጩ ህዝብ ደግሞ እንዲመርጥ የሚቀርብለት አንድ አማራጭ ብቻ ነው ከንቲባም ይሁን ለክልል ገዢዎች አሊያም ለወረዳ ምክር ቤቶች ምርጫ በየግዛቱ የሚቀርበው አንድ እጩ ብቻ ነው መራጮም ለብቸኛው እጩ ድምፁን ሰጥቶ በአገሬው ቋንቋ መርጦ ወደየቤቱ ይመለሳል ሰሜን ኮሪያ ሌላው አስገራሚ ነገር ወላጆች የትምህርት ቤት ዴስኮችን ማቅረብ አለባቸው ልጆቻቸውን ወደ ትምህርት ቤት የሚልኩ ወላጆች የራሳቸውን ዴስኮች ና ወንበሮች ማቅረብ ግዴታቸው ነው ልክ እንደ ደብተርና የጽፈት መሳሪያዎች ማለት ነው ትምህርት ቤቶች ለተማሪዎች መቀመጫ ዴስኮችንና ወንበሮችን አያዘጋጁም በዚህ አይነት አሰራር ሰሜን ኮሪያ ባለማችን ብቸኛው ሀገር ሳቶን አትቀርም ይባልላታል ይህም ሳያንስ አንዳንድ ተማሪዎች ለመንግስት የጉልበት ስራ እንዲሰሩም ይገደዳሉ ምሳሌ የተጣሉ ቁሳቁሶችን ያለምንም ክፍያ እንዲ እንዲሰበስቡ ይታዘዛሉ የሶስት ትውልድ ቅጣት ህግ በመባል የሚታወቀው ደግሞ ሌላው የሰሜን ኮሪያ ሰቅጣጭ ነታ ነው ዜጎች ምንም አይነት ትችትም ሆነ ይግባኝ የማይቀርብበት አንድ ሰው ወንጀል ከፈጸመ ከነዘር ማንዘሩ አያቶቹን ወላጆቹንና ልጆቹን ጨምሮ ማለት ነው ተለቃቅሞ ከርቸሌ የሚወርድበት አሰራር ነው የሶስት ትውልድ ቅጣት ህግ በሰሜን ኮሪያ ኮምፒውተር ለመግዛት የመንግስት ፈቃድ መጠየቅም ሌላው የአገሪቱ ዜጎች ፈተና ነው በሰሜን ኮሪያ ዜጎች 28 ድረገጾችን ብቻ ነው መጎብኘት የሚፈቀድላቸው የአገሪቱ ኢንተርኔት ከዋንግ ሚዮንግ ወይም ብራይት ተብሎ የሚጠራ ሲሆን ኮምፒውተር ያላቸው ዜጎች በነፃ መጠቀም ይችላሉ ክፋቱ ግን ኮምፒውተሮች በአገሪቱ እጅጉን ውድ ናቸው ዚያ ላይ ኮምፒውተር ለመግዛት በቅድሚያ የመንግስት ሲሁኝታ ያስፈልጋል ጉድ ኮምፒውተርን የሚያህል ቀላል ነገር መንግስት ሳይፈቀድ መግዛት አይቻልም ማለት ነው በሰሜን ኮሪያ ሌላው አስጊኝ ነገር ደግሞ ሰማያዊ ጂንስ ና ኢምፔሪያሊዝም የተዛመዱበት የህግ ትርጓሜ ነው ሰሜን ኮሪያ ሰማያዊ ጄንሰን የአሜሪካ ኢምፔሪያሊዝም ተምሳሌ አድርጋ ነው የምታየው በዚህም የተነሳ በሀገሪቱ ውስጥ እገዳ ተጥሎበታል አይመረትምም አይለበስምም ይህን ካልናችሁ አይቀር የባሳልና አገርህን አትልቀቅ ሊያሰኛችሁ ይችላል ብለን ያሰብነውን የፀጉር አቆራረጥ ህግ ሹክ ብለናችሁ እናጠቃል ሰሜን ኮሪያ መንግስት የማይቆጣጠረው ነገር አለ ለማለት ያዳግታል በአገሪቱ ወንዶች ጸጉራቸውን እንዳሻቸው መቆረጥ አሊያም መስተካከል አይችሉም በመንግስት ይሁንታ ያገኙ 28 የጸጉር አቆራረጥ ስታይሎች አሉ በመንግስት ከተፈቀደው የፀጉር ስታይል ውጪ መስተካከል ለእስር ሊዳርግ ይችላል ያላገቡ ሴቶች ጸጉራቸውን ማሳጠር ያለባቸው ሲሆን ያገቡ ሴቶች በአንጻሩ የተሻሉ አማራጮች አሏቸው አዲስ አድማስ ጋዜጣ ዘኒዊ ኢንዲያን ኤክስፕሬስ እና ኒውዮርክ ፖስት ኮም የመረጃ ምንጮቻችን ናቸው ውድ ተመልካቾቻችን የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር ከዜናዎቹ ጋር የአብስራ ገዛኝ ቆይታ አድርግ ያለው ከቀሬ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው